ሰላም እንዴት ናችሁ? አቤኔዘር ነኝ። ዛሬ ደግሞ ቀጣዩን ቪዲዮ ይዤላችሁ መጥቻለሁ። በዚህ ቪዲዮ ፕሮፖዛል ከተቀበሉን በኋላ አክቲቭ ከተደረግን በኋላ ምን ማድረግ እንዳለብን አጠቃላይ አይዲያውን እናወራለን። እስከ ስራ እስከ መላክ ድረስ ከዛ ገንዘብ እስኪከፍሉ ያለው ስቴፕ ድረስ እሱን እናያለን። በጣም ቀላል ፕሮሰስ ነው። ያለፉትን ኤፒሶድ ማባል ካላያችሁ እነሱን አያታችሁ ብትመጡ አሪፍ ነው። ምክንያቱም ግራ ሊገባችሁ ስለሚችል ቀድማችሁ እነሱን ኤፒሶድ አይታችሁ ነው። ዲስክሪፕሽን ላይ አስቀምጥላችኋለሁ ያለፉትን ኤፒሶድ። እንዲሁም ደግሞ የተለያዩ ዶክመንቶችን እንዲሁም ደግሞ የአፕወርክ አፕሊኬሽኑን ምናምን ነገር የምትፈልጉ ከሆነ ቴሌግራም ላይ አስቀምጥላችኋለሁ። አቤኔዘር ቲኤንቲ ብላችሁ ሰርች ስታደርጉ ይመጣላችኋል። ወይም ደግሞ ዲስክሪፕሽን ላይ የቴሌግራሙን ሊንክ አስቀምጥላችሁ ነው፣ እሱ ማየት ትችላላችሁ። እንዲሁም ደግሞ በቪዲዮ እንሰራላችሁ የምትፈልጉት ስፔሲፊካል የሆነ ፓርት ካለ ስለ አፕወርክ ወይም ደግሞ ሌላ ነገርም ኮሜንት ላይ አስቀምጡና ኮሜንታችሁን አንድ ጊዜ ቪዲዮ ለመስራት ሞክራለሁ። ወደ ዛሬ ቪዲዮ እንሂድ። ፕሮፖዛል ካስገባውን በኋላ እንዴት ነው አክሴፕት እንደተደረግን የምናውቀው ወይስ ሪጀክት እንደተደረግን እንዴት ነው የምናውቀው የሚለውን እናያለን። ወደ ዌብሳይታችን እንሄድና ወይም ደግሞ አፕሊኬሽኑ የምትጠቀሙ ከሆነ ወደ አፕሊኬሽኑ እንገባና እዚች ጋር ፋይንድ ኦር እዚች ጋር በዚህኛው ሊስት ውስጥ ፕሮፖዛል የሚለው ፓርት እንገባለን። ማይ ፕሮፖዛልስ የሚለውን ስንገባ ይሄ ሊስቶች ይመጣሉ። ዘን ፕሮፖዛል ያስገባናቸው ሳይሚት ያደረግናቸው ፕሮፖዛሎች እዚች ጋር ነው የሚመጡት ሊስታቸው። እዚች ጋር እንደምታዩት ለምሳሌ እኔ ሰሚት ያደረጓቸው ፕሮፖዛል ናቸው። እናንተም ሰሚት ያደረጓቸው ፕሮፖዛል እንደዚህ ነው የሚመጣው። አንዱን ፕሮፖዛል መርጣችሁ ዊዝድሮ ለማድረግ ከፈለጋችሁ ለምሳሌ አንዱን ፕሮፖዛል ትወስዱና ያስገባችሁትን ከቨር ሌተር ምናምን ነገር ደግማችሁ ማየት ትችላላችሁ። ለምሳሌ እኔ ያስገባሁት ከቨር ሌተር እዚች ጋር አለ። እናንተ የምታስገባቸው ከቨር ሌተሮች እዚች ጋር ማየት ትችላላችሁ። ፕሮፖዛሉን ቪዚድሮ ማድረግ ከፈልጋችሁ እዚች ጋር ቪዚድሮ የሚል ፕሮፖዛል አለ። አክቲቭ ፕሮፖዛል እዚች ጋር ደግሞ አክሴፕት ስትደረጉ የምታዩት ፕሮፖዛል ነው። ለምሳሌ አንዱ ካምፓኒ አክሴፕት ካደረጋችሁ በኋላ ወደ አክቲቭ ፕሮፖዛል ሲገባ ማለት ነው። ስለዚህ አክሴፕት ስትደረጉ አንደኛ ኢሜይል ይላክላችኋል ወይም ደግሞ ወደ ማይ ፕሮፖዛል በሚለው ሊስት ውስጥ አክቲቭ ፕሮፖዛል ውስጥ ይቀመጣል ማለት ነው። እዚህ ጋር ደግሞ ኢንቫይት የተደረጋችሁት ፕሮፖዛል ነው እዚህ ጋር የሚቀመጠው። ለምሳሌ ይሄ እንደምታዩት የኔ ኢንቫይት የተደረጉት ፕሮፖዛል ነው። እናንተም ኢንቫይት ስትደረጉ እዚች ጋር ነው የሚቀመጠው። ይሄ ደግሞ ኦፈር የተደረጋችሁት ዘን እዚች ጋር ደግሞ ይሄኛው ሪፈራልስ ደግሞ እናንተ ሪጀክት አልፈልግም ኢንቫይት አድርጋችሁ አልፈልግም ያላችሁ ፕሮፖዛል እዚህ ጋር ነው የሚቀመጡት። ዘን አልከብድ የሚለው ደግሞ እዚች ጋር ሪጀክት የተደረጋችሁት ሊስቶቹ እዚች ጋር ነው የሚመጡት፣ ሪጀክት የተደረጋችሁ ማለት ነው። ለምሳሌ እዚህ ጋር ሳይመትድ ፕሮፖዛልስ የሚለው 5 ነበር አይደል? እዚች ጋር ያለው ወደ 4 ሲሄድ አንዱ ሪጀክት ተደርጋችኋል ማለት ነው። አክሴፕት ከተደረጋችሁ አክቲቭ ፕሮፖዛል ውስጥ ነው የሚቀመጠው። ሪጀክት ተደረጋችሁ ደግሞ እዚህ ጋር ካይፕ የሚለው ሊስት ውስጥ ነው የሚቀመጠው ማለት ነው። አጠቃላይ አክሴፕት እንደተደረጋችሁና እንዳልተደረጋችሁ የምታውቁት በዚህኛው ነው። ከዛም በኋላ አክሴፕት ከተደረጋችሁ በኋላ ወዴት ትሄዳላችሁ? እዚህ ጋር ሜሴጅስ የሚለው አለ አይደለ? ወደዚህ ትገባላችሁ። ሜሴጅስ በሚለው ሊስት ውስጥ እዚች ጋር ታያላችሁ ማለት ነው። እዚህ ጋር ቀድመው እነሱ ነው የሚያወራችሁ አብዛኛውን ጊዜ። ከዛም በኋላ አክሴፕት ከተደረጋችሁ በኋላ ኖርማል ዲል ማድረግ ትችላላችሁ። እዚች ጋር ማውራት ትችላላችሁ። እዚህ ሜሴጅስ በሚለው ነገር ውስጥ እንድታውቁ የምፈልገው ነገር ፎርማል ላንጉዌጅ ብትጠቀሙ አሪፍ ነው ስታወራቸው ማለት ነው። ማለት ከጓደኛ ጋር እንደምታወሩት ሳይሆን ፎርማል የሆነ ፕሮቶኮል ብትጠቀሙ አሪፍ ነው። ከክላይንት ጋር ስታወሩ ፕሮቶኮሉን ለመጠበቅ ከዛ ካወራችሁ በኋላ አሁን ይሄ የመጀመሪያ ስራችሁ ምናምን ነገር ከሆነ ይህን ያክል በትልቅ ገንዘብ ላይ አትከራከሩ። በትንሽ ገንዘብ ከሆነ ፈርስት የመጀመሪያ ስራ ስለሆነ በትንሽ ገንዘብ ከፍ እያላችሁ ለመሄድ በዛ መስራት ትችላላችሁ ማለት ነው። ስለዚህ ዲል አድርጉ። በትናንሽ ገንዘቦችም ችግር የለም። ይህን ያክል ትልቅ ነገር ኤክስፔክት እንዳታደርጉ። ምክንያቱም ሪቪዋችሁን ከፍ ለማድረግ እና እንዲሁም ደግሞ ለቀጣይ እንዲጠቅማችሁ መነሻ እንዲሆናችሁ በትንሽ ገንዘብም ዲል ብታደርጉ ችግር የለም። እንደኔ አድቫይስ ነው የምነግራችሁ ማለት ነው። እንዲሁም ደግሞ ቀጣይ እንድታውቁት የምፈልገው ነገር ካወራችሁ በኋላ በገንዘብ ተስማማችሁ እንበል፣ በሆነ $5 ተስማማችሁ እንበል በትንሹ ማለት ነው። $5 ከተስማማችሁ በኋላ ፋይል የሰራችሁትን ፋይል እንዳትልኩ። ለምሳሌ ፎቶ ኤዲተር ከሆናችሁ ፎቶ ኤዲት አድርጋችሁ ወይም ደግሞ ግራፊክ ዲዛይን ከሆናችሁ የሆነ ዲዛይን ሰርታችሁ ሎጎ ሰርታችሁ ከዛም በኋላ ካወራችሁ ከተስማማችሁ በኋላ ለምሳሌ $12 ተስማማችሁ ለ4 ሎጎ ከዛም በኋላ $7 ወይም $12 ተስማማችሁ እንበል። ዘን ቀጥታ ፋይሉ እንዳትልኩ ምን መጠበቅ አለባችሁ? ኮንትራት የሚባል ነገር አለ። ኮንትራት ላክልኝ ትላላችሁ። እሱ ደግሞ ሜቢ
ኮንትራት ልካለው ምናምን ነገር መጀመሪያ ፋይሉን ላክልኝና ልየው ካለ እንዳትስማሙ እናንተ መጀመሪያ ኮንትራቱን ላክልኝ ከዛም በኋላ ፋይሉ ልካለው በሉ። ምክንያቱም ግዴታ ነው። ኮንትራት ሳይልክ ፋይል ከላካችሁ አፕወርክ ጣልቃ መግባት አይችልም የዛን። ስለዚህ ኮንትራት ጠብቁ። ምክንያቱም እኔ መጀመሪያ የሰራው ስህተት ስለሆነ ይህን ደግማችሁ እንዳትሰሩ ኮንትራት ጠብቃችሁ ብትልኩ አሪፍ ነው። ስለዚህ ሰራችሁ በሆነ ገንዘብ ተስማማችሁ ኮንትራት ይላክላችኋል። ኮንትራት ምንድን ነው ላላችሁት ደግሞ ለምሳሌ የኔን ኮንትራት ላሳያችሁ። ኮንትራቱን ላክልኝ ከዛ የሰራሁትን ፋይል ላኩለት ማለት ነው። ገባችሁ አይደለ? እናንተም ስለዚህ ምን ማድረግ አለባችሁ? ኮንትራቱን መጠበቅ አለባችሁ። እዚህ ጋር እንደምታዩት ኮንትራቱን አይታችኋል አይደለ? ኮንትራት የኢንተርኔት ኮንትራት ከላከላችሁ በኋላ ኮንትራት ሜክ ካረገ በኋላ እናንተ ፋይላችሁ ምን ታደርጋላችሁ? ትልካላችሁ። ስለዚህ ሀሳቡ ገብቷችኋል አይደለ? ይሄ ነው የኮንትራት ሀሳብ። እነዛ ካልከፈላችሁ ምንድነው የምታደርጉት? ሪፖርት ማለት ትችላላችሁ። የዛኔ አፕወርክ ጣልቃ ይገባል። ምክንያቱም ኦልሬዲ ኮንትራት ገብቷል። ኮንትራት ልክ እንደ ፕሮሚስ ማለት ትችላላችሁ። ፕሮሚስ ገባላችሁ እንደዛ ማለት ትችላላችሁ። ስለዚህ ኮንትራት መጠበቅ አለባችሁ። አጠቃላይ የምታወሩት ፕሮሰስ ይሄ ነው። እንዲሁም ደግሞ እዚህ ጋር እንደምታዩት መደወል ትችላላችሁ፣ ክላይንቱ ጋር ማውራት ትችላላችሁ፣ የተለያዩ ነገሮች ሚቲንግ ማድረግ ትችላላችሁ ከክላይንቱ ጋር። እንዲሁም ደግሞ በሰዓት የሚከፈላችሁ አይነት ስራ ከሆነ ሞር ብዙ ጊዜ ስለምታወሩ መደዋወልም አንዳንዴ ሊኖርባችሁ ይችላል። ግን አብዛኛው ጊዜ መጻጻፍ ነው ያለው። ስለዚህ ትጻጻፋላችሁ። ይሄ ነው አጠቃላይ ፕሮሰሱ። አይከብድም። በጣም ቀላል ነገር ነው። የሚከብድ ነገር አይደለም። አንተም ይህን ፕሮሰስ ሙሉ የምትከተሉ ከሆነ ሰክሰስፉል ፍሪላንስ መሆን ትችላላችሁ። ዘንድ ሌላኛው ደግሞ እንድታውቁ የምፈልገው ነገር ስራ ካስገባችሁ በኋላ ገንዘብ ሲከፍላችሁ ገንዘቡ የሚቀመጠው እዛው አፕወርክ ላይ ነው። ከዛ ከአፕወርክ ደግሞ እንዴት ነው ወደ ባንካችን ምናምን ነገር የሚለው እሱም በቀጣይ ቪዲዮ ነው የምናወራው። እንድታውቁ የምፈልገው ነገር ስራችሁን ስትሰሩ በተባለው ሰዓት አስገቡ። እንዲሁም ደግሞ ፎርማል የሆነ ንግግር አርጉ። አለዛ ከጨረሳችሁ በኋላ ሪቪው የሚባል ነገር አለ። ሪቪው ይሰጣል። ስራችሁን አይቶ በሰዓት አስገባችሁ ኳሊቲው ምናምን ነገር የስራችሁን ኳሊቲ አይቶ ሪቪው ስለሚሰጥ ሪቪው ደግሞ በጣም ማተር አለ። ሳይ 2.1 ምናምን ብሎ ሪቪው እዛ ላይ ከተቀመጠ የመቀጠርን ፕሮባቢሊቲያችሁ ይቀንሳል። ምክንያቱም ስራ ስታስገቡ ሪቪዋችሁ ስለዚህ አሪፍ ስራና በሰዓቱ ብታስገቡ አሪፍ ነው። ይህንን እንድትይዙ እመክራችኋለሁ። የዛሬ ቪዲዮ በዚህ ብንጨርስ አሪፍ ነው። ቀጣይ ቪዲዮ ደግሞ ስለ ገንዘብ አከፋፈል እናያለን። እንዴት ነው እንደተከፈለኝ የማውቀው፣ እንዲሁም ደግሞ ከአፕወርክ ወደ ባንክ እንዴት ነው ማስተላለፈው፣ አጠቃላይ ስለ ገንዘብ አከፋፈሉ በቀጣይ ቪዲዮ እናያለን። በጣም እሱም ቀላል ሀሳብ ነው። እንዲሁም ደግሞ ስፔሲፊካሊ የሆነ ቪዲዮ እንድሰራላችሁ ከፈልጋችሁ እንደነገርኳችሁ ኮሜንት ላይ አስቀምጡና ኮሜንታችሁን አይቼ ቪዲዮ ሰራላችኋለሁ። ቴሌግራሙን ቼክ ማድረግ ትችላላችሁ። የተለያዩ ዶክመንቶችን እዛ ላይ አስቀምጥላችኋለሁ። አቤኔዘር ቲኤንቲ ብላችሁ ሰርች አድርጉ ወይም ዲስክሪፕሽን ላይ አስቀምጥላችኋለሁ። እሺ በዚህ እንጨርሳለን የዛሬ ቪዲዮ። አቤኔዘር ቲኤንቲ ሰብስክራይብ አድርጉ፣ እንዲሁም ለጓደኞቻችሁ ደግሞ ሼር አድርጉ። ምክንያቱም ሌሎች የሚጠቀሙበት ስለሆነ ሌሎችንም ቪዲዮ ለመስራት ሞክራለሁ። ወሳኝ የሆኑ ኮንቴንቶችን ለመስራት ሞክራለሁ።